ሰላም አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ የረሻራፓ ዩቲዩብ ቻናል ቤተሰቦች ያላ ሰላም እና ዝነቸርነት በእናንተ ላይ ይሁን ይልኩ እንደተለመደው ዛሬ አንድ ቪዲዮ እናያለን። ዛሬ ደግሞ ማሳያችሁ ትላልቅ ሜጋባይቶችን ወይ ደግሞ ለምሳሌ ፊልሞች ሊሆኑ ይችላሉ፣ ድራማዎች ወይ ደግሞ ትላልቅ ጂቢ ያላቸውን የቀረጻችሁትን ቪዲዮዎች ሊሆኑ ይችላሉ፣ እንዴት ሜጋባይታቸውን አሳነሳችሁ ኳሊቲ ምንም ሳይቀንስ እንዴት ሜጋባይቱን መቀነስ እንዳለባችሁ ማሳያችሁናል። እስከ መጨረሻው አብራችሁን ቆዩ። አፕልኬሽኑን ፕሌይ ስቶር ላይ ታገኙታላችሁ። እንዴት ማውረድ እንዳለባችሁ መጨረሻ ላይ ማሳያችሁናል። እስከ መጨረሻው አብራችሁን ቆዩ። እሺ ጓደኞች፣ ወደ ዛሬ ቪዲዮ ስንሄድ የአፕሊኬሽኑን ዳውንሎድ አድርጋችሁ እንደጨረሳችሁ ወይ ደግሞ አፕሊኬሽኑን ዳውንሎድ አድርጋችሁ ከጨረሳችሁ በኋላ አፕሊኬሽኑን ከፍቷል ማለት ነው። አፕሊኬሽኑ ይሄ ነው። ዳውንሎድ አድርጋችሁ ከጨረሳችሁ በኋላ አፕሊኬሽኑን ከፍቷል ማለት ነው። አፕሊኬሽኑ ልክ እንደከፈታችሁ እንደዚህ ይመጣላችኋል። ስኪፕ ማለት ትችላላችሁ። ካልፈለጋችሁ ደግሞ ወደ ጎን እያራችሁ ንክስ ያለን መሄድ እንችላለን ማለት ነው። ልክ እንደዚህ ሲመጣላችሁ ፐርሚሽን ነው አለው እንለዋለን። የሚጠይቃችሁን ፐርሚሽን እንዳለ አለው ትሉታላችሁ እና ልክ ስቴፑን እንደጨረሳችሁ ስልካችሁ ላይ ያሉትን እያንዳንዱ ቪዲዮ ወይ ደግሞ ስልካችሁ ውስጥ ያሉትን ቪዲዮች ሁሉንም ያመጣላችኋል እና እናንተ ሳይዙን መቀነስ የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። አሁን ለምሳሌ ይሄ እኔ የቀረስኩት ቪዲዮ ነው። እዚህ ጋር ማየት ትችላላችሁ። ሜጋባይቱ 25 ሜጋባይት ነው፣ 17 ሰከንድ ነው። ይህንን ሳይዙን መቀነስ ከፈልጋችሁ ቪዲዮን አንዴ ክሊክ ማለት ነው ከእናንተ የሚጠብቀው ማለት ነው። እሺ፣ ሌላኛው ደግሞ እዚህ ጋር ከካሜራ ቀርጻችሁ ወይ ደግሞ ከስልካችሁ ካሜራ ቀርጻችሁ ማስገባት ከፈልጋችሁ እሱን አንዴ በመንካት ከስልካችሁ ካሜራ ላይ ቪዲዮ በመቅረጽ ማስገባት እንችላለን። እዚህ ጋር ደግሞ አልበም ወይ ደግሞ ቪዲዮዎቹ በአልበም ሁሉም ቦታ በአንድ ቦታ ተቀምጦላችኋል። እዚህ ጋር ደግሞ ሳይዙን የገለበታችሁ ወይ ደግሞ ኮምፕረስ ያደረጋችሁት ቪዲዮዎች እዚህ ጋር ይቀመጥላችኋል፣ ወይ ደግሞ ቪዲዮውን ሳይዝ የተቀነሰለትን ቪዲዮ እዚህ ጋር ማግኘት ትችላላችሁ ማለት ጓደኞች። እሺ፣ ቪዲዮ እንፈልግ። ለምሳሌ እዚህ ጋር ይህን ቪዲዮ መቀነስ ይፈልጋለሁ። ሳይዙን መቀነስ ስለንፈልግ ቪዲዮን አንዴ ነካዋለሁ ማለት ነው። ልክ እሱን አንዴ እንደነካችሁ ወይ ደግሞ ሌሎችን ቪዲዮዎች መያዝ እንችላለን፣ ማርክ ማድረግ እንችላለን። ካልፈለጋችሁ ግን አንዱን ብቻ ወይ የምትፈልጉትን ቪዲዮ አንዴ በመንካት ኔክስት ማድረግ እንችላለን ማለት ነው። ልክ ኔክስት ስትሉት እዚህ ጋር ሳይዞቹን ያስመርጣችኋል፣ ወይ ደግሞ የቪዲዮን የቀረጻችሁበት ኳሊቲዎችን መምረጥ ትችላላችሁ ማለት ነው። በፈለጋችሁት ኳሊቲ ያለ እናንተ የምትፈልጉትን ኳሊቲ ትመርጣላችሁ ማለት ነው። እኔ እዚህ ጋር 1280 ወይ ደግሞ 720 እመርጣለሁ። ስለዚህ እሱን አንዴ እነካዋለሁ። የምትፈልጉትን ኳሊቲ ከያዛችሁ በኋላ እዚህ ጋር ኮምፕረሰር የሚለውን መንካት እንችላለን። ካልሆነ ደግሞ እዚህ ጋር ከስተማይዝ ሬዞሉሽን የሚለውን ነክታችሁ ደግሞ ኳሊቲ መጻፍ ትችላላችሁ፣ ወይ ደግሞ የቪዲዮችሁን ትክክለኛውን ኳሊቲ እናንተ ቪዲዮን የተቀረጸበትን ኳሊቲ ማስገባት ትችላላችሁ ማለት ነው። ከዛ ካስገባችሁ በኋላ እዚህ ጋር ኦኬ ማለት እንችላለን ማለት ነው። እኔ አሁን ለምሳሌ እኔ የቀረስኩት ቪዲዮ 720 ነው፣ 1280 ማለት ነው። እዚህ ጋር ደግሞ 720 1280 ነው። ስለዚህ የእናንተን የቪዲዮ ኳሊቲና እዚህ ጋር ያለው ኳሊቲ ማች ከሆነ እሱን ትመርጡና ኮምፕረስ የሚለውን አንዴ ትነኩታላችሁ ማለት ነው። ከዛ መገለበጡን ወይ ደግሞ ሳይዝ መቀነሱ ላይ ይሄድላችኋል ማለት ነው። እና ያው ትንሽ ጠብቁታላችሁ፣ እስከ 100% እስከሚሆን ጠብቋለን። ያው እንደውም ተመለከቱት ፕሮሰስ አድርጎ እየጨረሰ ነው ያለው። ትንሽ እንጠብቋለን አሁንም። እሺ ጓደኞች፣ ያው ሜጋባይቱን ቀንሶልኛል ማለት ነው። እዚህ እንደምትመለከቱት 25 ሜጋባይቱን ወደ 6.2 ሜጋባይት ቀንሶታል ማለት ነው። ኳሊቲውን እዚህ ጋር ቼክ ማድረግ ትችላላችሁ። ካልሆነ ደግሞ ቪዲዮ ራሱ ፕሌይ ብላችሁ ማየት ትችላላችሁ ማለት ነው። እሺ ጓደኞች፣ ያው ልክ እንደዚህ ከመጣለን በኋላ ያው ከጨርሳችሁ በኋላ ሴፍ ማድረግ ይኖርባችኋል ማለት ነው። ያው ቪዲዮውን ከፈለጋችሁ ሴፍ ማድረግ ይኖርባችኋል ማለት ነው። ሼር ማድረግ ከፈለግን ትችላላችሁ ማለት ነው። እዚህ ጋር ደግሞ ሪፕሌስ የሚለውን ነገር ነክታችሁ ደግሞ ስንት አይነት ምን ያክል ሜጋባይት እንዳገኛችሁ ወይ ደግሞ ከቪዲዮ ላይ ምን ያክል ሜጋባይት እንዳገኛችሁ ቼክ ማድረግ ትችላላችሁ ማለት ነው ጓደኞች። እዚህ ጋር ደግሞ ኮምፔር የሚለውን ደግሞ ነክታችሁ ደግሞ ቪዲዮዎች ሁለቱን ቪዲዮዎች ኳሊቲያቸውን ቼክ ማድረግ ትችላላችሁ ጫውታችሁ ማለት ነው። እዚህ ጋር ደግሞ የገለበጥ ነው ወይ ደግሞ ሜጋባይቱን የቀነስ ነው ቪዲዮ እዚህ ጋር 6.2 ነው። እዚህ ጋር ደግሞ ኦሪጂናል ወይ ደግሞ የራሱ ደግሞ 25 ሜጋባይት ነው ማለት ነው። 75% አድናችኋል ማለት ነው። ሜጋባይታችሁ እንደዚህ ያደርጋችሁ መቀነስ ስላላችሁ ማለት ነው። ምንም አይነት ኳሊቲ የሚቀነሰው ነገር የለም፣ ሜጋባይት ብቻ ነው የሚቀነስላቸው ማለት ጓደኞች። ያው ሴፍ ማድረግ ከፈለግን እዚህ ጋር ሴፍ የሚለውን ነክተን ኦኬ የሚለውን ነካና ከዛ ሴፍ ማድረግ እንችላለን ማለት ነው። ያው ጨርሰን ሴፍ አድርገናል። ያው እንደዚህ ከመጣላችሁ ባክ ትሉታላችሁ ማለት ነው። ወደ ላይ እንወጣለን፣ ወደ ላይ እንወጣለን፣ በማሉ እንወጣለን። ያው ፋይል ማኔጀራችሁ ገብታችሁ አፕሎድ የምታደርጉ ቪዲዮ ከሆነ አፕሎድ ማድረግ ስላላችሁ፣ ማጫወትም ከፈለጋችሁ እንደዛው ማጫወት ስላላችሁ እዚህ ጋር መጀመሪያ ላይ ይቀመጥላችኋል ቪዲዮ ማለት ነው። የመጀመሪያው ቪዲዮ ይሄ ነው፣ አዲሱ ቪዲዮ ደግሞ ይሄ ነው ማለት ነው። እንደዚህ አድርጋችሁ ማንኛውም ትላልቅ ሜጋባይት የሆኑትን ቪዲዮዎችን ኳሊቲያችሁን ቀነሳችሁ ሴፍ ማድረግ ስላላችሁ ማለት ጓደኞቼ። እሺ ጓደኞቼ፣ ወደ አፕሊኬሽን ዳውንሎድ ማድረጉን ስንገባ ደግሞ ፕሌይ ስቶር ላይ ተገባላችሁ። ያው በቀላሉ ላሳያችሁ ስለፈለግኩ ነው። ፕሌይ ስቶር ላይ ከገባችሁ በኋላ እዚህ ሰርች ማድረጊያውን ተነኩትና ቪዲዮ ኮምፕረሰር ፓንዳ ብላችሁ ሰርች ታደርጋላችሁ ማለት ነው። ለእናንተ ስሙ የመጀመሪያ ኮሜንት ወይ ደግሞ ዲስክሪፕሽን ላይ ሊንኩን ስለማስቀምጥላችሁ ሊንኩን በቀላሉ ነክታችሁ መሄድ ትችላላችሁ። እዚህ ጋር ልክ ፕሌይ ስቶር ላይ ከገባችሁ በኋላ እዚህ ጋር የሚመጣላችሁን አፕሊኬሽን የመጀመሪያ ላይ የምታገኙት እሱን ነው። ስለዚህ እሱን አፕሊኬሽን በማውረድ መጠቀም ትችላላችሁ ማለት ጓደኞቼ። እስከ መጨረሻው ስለተከታተላችሁን ከልብ ነው የማመሰግነው እና በቀጣይ ቪዲዮ ያለ ሰላምና ዝናችርነት በእናንተ ላይ ይሁን ያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።